የደቡብ ክልል ምክር ቤት የብሔረሰቦች የዞንና ልዩወረዳ ምክር ቤቶች የጋራ ጉባኤ በወላይታ ሶዶ ከተማ ተካሂዷል። የጋራ ፎረሙ የተሻለ ልምድ ካላቸው ተሞክሮ በመቀመር በተለያዩ ጉዳዮች ላይ የጋራ ግንዛቤ ለመፍጠር ያግዛል ሲሉ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰሩሞሎ ገልጸዋል። ከክልል እስከ ቀበሌ ያሉ የምክር ቤት አባላትም የክትል ስራቸውን በማጠናከር ኢኮኖሚያዊ ለውጥ ላይ ሊሰሩ ይገባል ብለዋል። የጋራ ፎረሙን አላማም አብራርተውልናል። አንዱ የዚህ የፎረሙ ዋና አላማው የባሳለፍናቸው አመቶች ኦር በዚህ ሩብ አመት የተፈጸሙ ተግባራቶች አሉ እንደ ምክር ቤት። ስለዚህ በዚህ ሂደት የነበሩ ጥንካሬዎች ምንድናቸው፣ ጉድለቶች ምንድናቸው ብለን እርስ በርስ ሼር የምንደራረግበት ነው፣ አቅም የምንፈጥርበት መድረክ ነው። ከዛ ባሻገርም ሌሎች ስራዎቻችን ቀጣይ እንዴት ነው መሄድ ያለብን የሚሉ አቅጣጫዎችን የምናስቀምጥበት ነው። የክልሉ ምክር ቤት የክትትልና የቁጥጥር ስራዎችን በማጠናከር የተጣለበትን ኃላፊነት እየተወጣ ነው ያሉት አፈጉባኤዋ፣ የዜጎች ጥያቄ የሆነውን የፕሮጀክት አፈጻጸም በመከታተል ለውጦች ማስመዝገብ ስለመቻሉም አንስተዋል። ከውሃ ጋር የተያያዙ ጉዳዮች አሉ፣ ከመንገድ ጋር የተያያዙ ጉዳዮች አሉ፣ ከጤና ጋር፣ ከቴክኒክና ሙያ ግንባታ ጋር ተያይዞ የተያያዙ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ምን ያህል በምክር ቤቱ ላይ የተነሱ መሬት ላይ ምን ያህል ነው አፈጻጸማቸው የሚለውን ነገር ለማየት ሞክረናል። ማየት ብቻ አይደለም፣ በዘጠና ቀን እቅድ ውስጥም ተካተው በዘጠና ቀን ሊፈጸሙ የሚችሉ ላይፈጸሙ የሚችሉ የትኞቹ ናቸው ብለን ይሄን ፕሮጀክት ከሚመሩ ተቋማትም ጋር ተያይዞ የጋራ ውይይት አድርገን ክሮስ ቼክ ለማድረግ ሞክረናል። በዚህ ሂደት ወደኋላ የቀሩ ፕሮጀክቶችን አይተናል። በዚህ ሂደት ጥሩ አፈጻጸም ያላቸውን ፕሮጀክቶችን አይተናል ማለት ነው። በእለቱ የተወሰኑ ዞኖችና ልዩ ወረዳ ምክር ቤቶች ሪፖርታቸውን አቅርበዋል። የጋሞ ዞን ምክር ቤት አፈ ጉባኤ ወይዘሮ አለሚቱ ዮሴፍ ተቋማትን በመገምገም በየጊዜው ደረጃ እየወጣ የክትትል ስራው ይከወናል ብለውናል። በአመት ሁለት ጊዜ ለተቋማት ደረጃ እንሰጣለን። በአፈጻጸማቸው ልክ ግንባር ቀደም የሆኑትን የማበረታታት፣ ወደኋላ የቀሩትን ደግሞ ተጠናክሮ እንዲቀጥሉ ግብረ መልሶች ይሰጣሉና የቁጥጥርና የክትትል ስርዓታችን በአመት ሁለት ጊዜ ባሳለፍነው በጀት አመት ላይ የተሻለ ስራ እንደ ጋሞ ዞን ምክር ቤት ተፈጻሚ እንድንሆን አድርገናል። በዚህም የትራንስፖርትና መንገድ ልማት መምሪያ የተሻለ አፈጻጸም ሲያሳይ፣ የህብረት ስራ ማህበራት ግን በጉድለትነት የተገመገሙ ናቸው። ወይዘሮ ውድንሽቶ ደግሞ ያሌ ልዩ ወረዳ ምክር ቤት አፈ ጉባኤ ናቸው። በልዩ ወረዳው በፋይናንስና በጤናው ዘርፍ በተደረገ ክትትል አመርቂ ውጤት መጥቷል ብለዋል። የፋይናንስ ሴክተርን ስንገመግም ከንብረት አያያዝ ጀምሮ ከበጀት አያያዝና አጠቃቀም ጀምሮ ክፍተት ያለበት ነበረ። ከዚህ ከክልልም የበጀትና ፋይናንስ ንብረት ቋሚ ኮሚቴ መጥተው ከእነሱ ጋር እነሱን በደንብ ከገመገምን በኋላ ወደ ተሻለ አፈጻጸምና የንብረት ካይሰን አጠቃቀሙን አሻሽሎ አሁን በጥሩ ደረጃ ላይ የሚገኙበት ሁኔታ ነው ያለው። ጤና የአገልግሎት አሰጣጥ ከፍተኛ ችግር ነበረበት። በተለይ በጤና ጣቢያ አካባቢ ለህብረተሰቡ የሚሰጠው አገልግሎት አርኪ አልነበረም፣ በጣም ያስቸግር ነበረ። በዚህ ደረጃ አሁንም ብዙ የታየ ለውጥ ባይኖርም እንዲሻሻል ተደርጓል። በተለይ ከፕሮጀክቶች መጓተት ጋር ተያይዞ ምክር ቤቱ አፋጣኝ እርምጃዎች በመውሰድ በርካቶችን ለማስመረቅ አብቅቷል ሲሉ ወይዘሮ ፋጤ ሰርሞሎ ገልጸዋል። የምክር ቤቱ አባላት አሁን የተደረገው የሰላም ድርድር መሬት እንዲረግጥ ሊሰሩ ይገባል ሲሉም ተናግረዋል። እንደ ደቡብ ክልል ለዚህ አጋዥ መሆን አለብን የሚል ነገር አለኝ። አንደኛ በጦርነት ሂደት ውስጥ ብዙ ነገሮች ሀብት ጠፍቷል፣ ንብረት ጠፍቷል፣ የሰው ህይወት ጠፍቷል። ብዙ ኢንቨስት ማድረግ የሚጠይቁ ጉዳዮች አሉ። ስለዚህ መልሶ በመገንባት ሂደትም ትናንትና የደቡብ ክልል ህዝብ በጦርነቱ ወቅት ለመከላከያ ሰራዊታችን፣ ለተጎዱ ወገኖች ሲያደርገው የነበረው እገዛ፣ ሲያደርጋቸው የነበሩ ድጋፎች ይታወቃሉ። ከየትኛውም አካባቢ የበለጠ ሲያደርግ ነበር ብሎ በሙሉ አንደበት መናገር ይቻላል። አሁንም መልሶ በማቋቋም ሂደት ላይ ይህን ለማድረግ ወደኋላ የሚል ህዝብ አይደለም። የጋራ ፎረሙ በየደረጃው ያሉ አካላት ተጨባጭ ለውጥ እንዲያመጡ ተልዕኮ የሚታጠቁበት ነው ያሉት የክልሉ ብሔረሰቦች ምክር ቤት አፈ ጉባኤ አቶ ለማ ገዙሜ፣ ከሰላም ስምምነቱ ጋር ተያይዞ ምክር ቤቶች ህዝባዊ ድጋፍ ላይ ማተኮር አለባቸውም ሲሉ አክለዋል። የትግራይ ህዝብን፣ የአማራ፣ የአፋር ህዝብን የተለየ ጉዳት ላይ የጣለ ነበርና ይህንን ችግር ለመፍታት መንግስት ባደረገው ከፍተኛ ጥረት እንደዚሁም የህወሓት ቡድን አባላትም ሰላም ይሻላል ብሎ ባሰቡበት አግባብ በአሁኑ ሰዓት ወደ መግባባት እየተመጣ ነው ያለውና ምክር ቤቶች ደግሞ አጠቃላይ ህዝብን የሚወክሉ ናቸውና ህዝባዊ ድጋፍ እንዲኖር የማድረግ ነገር በጣም የሚጠበቅ ነው የሚሆነው። ስለሆነም ይሄ ፎረም ትልቅ ድጋፍ ያደርጋል ተብሎ ነው የሚወሰደው። በፎረሙ የተለያዩ ሀሳቦች ተነስተው ውይይትም ተደርጎባቸዋል።